በዘመቻ ለህብረ ብሔራዊ አንድነት የወገን ጦር ኃይል በወሰደው የማጥቃት እርምጃ በጋሸና ግንባር አርፒት ጋሸናና ሌሎች አካባቢዎችን ነጻ አውጥቷል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ዛሬ በሰጡት መግለጫ የሀገር ህልውናን ለመታደግ በጠቅላይ ሚኒስትር አብይ አህመድ እየተመራ በሁሉም ግንባሮች ወደ ከፍተኛ ማጥቃት እንቅስቃሴ የገባው ዘመቻ ለህብረ ብሔራዊ አንድነት በአጭር ቀናት ውስጥ አስደናቂ ውጤቶችን እያስመዘገበ ይገኛል ብለዋል። በዚህም ጀግናው የሀገር መከላከያ ሰራዊት የአማራ ልዩ ኃይል ሚሊሻና ፋኖ በጥምረት ባደረጉት ተጋድሎ በጋሸና ግንባር የአርቢትን ያቀተንና የጋሸና ከተሞችን በቁጥጥር ስር አውሏል። በጋሸና ግንባር ጀግኖቹ የመከላከያ ሰራዊት የአማራ ልዩ ኃይል ሚሊሻና ፋኖ በጥምረት ባደረጉት ተጋድሎ በጋሸና ግንባር የአርቢትን ያቀተን የዳቦና የጋሸና ከተሞችን ነጻ አውጥቷል። በዚህ ግንባር ጣላት ለበርካታ ወራት የዘረፉን ሀብት በመጠቀምና የአካባቢውን ማህበረሰብ በማስገደድ የገነቡን ኮንክሪት ምሽግ በተቀናጀ ቅድ የአመራር ጥበብና ቴክኖሎጂ በመታገስ በአንስተኛ መስዋዕትነት መስበር ተችሏል ነው ያሉት። በዚህ ግንባር ጣላት ለበርካታ ወራት የዘረፉን ሀብት በመጠቀም በወረራ ያዘውን የአካባቢውን ሲቪል ማህበረሰብ በማስገደድ የገነባውን ባለብዙ እርከን የኮንክሪት ምሽግ በተቀናጀ እቅድ የአመራር ጥበብና ቴክኖሎጂ በመታገዝ በአነስተኛ ሰብአዊና ቁሳዊ መስዋዕትነት በኩር ጠቅላይ ሚኒስትራችን በሚመሩ የቁርጥ ቀን የኢትዮጵያ ልጆች ምሽጉ ተሰብሯል። ከዚህ ባለፈ በዚህ ግንባር በርካታ የነፍስ ወከፍ የቡድንና ከባድ መሳሪያዎች በወገን ጦር መማረካቸውን የገለጹት በዚሁ ግንባር በርካታ የነፍስ ወከፍ የቡድንና ከባድ መሳሪያዎች በወገን ጦር ተማርኳል። ይህ ድል ለዝርፊያ በውር ድንብር የገባውን ኃይል ወገቡን የቆረጠ ድል ነው። የወገን ጦር ጋሸናን መቆጣጠሩም ጣላት በላሊበላ በወልዲያና ደሴ የተቆጣጠራቸውን አካባቢዎች ባጭር ጊዜ ውስጥ ለማጽዳት መንገዱን የተመቻቸ ያደርገዋል ነው ያሉት ሚኒስትሩ። የወገን ጦር ጋሸናን መቆጣጠሩ ጣላት በላሊበላና በሰቆጣ በወልዲያና ደሴ የተቆጣጠራቸውን አካባቢዎች ባጭር ጊዜ ውስጥ ለማጽዳት መንገዱን የተመቻቸ ያደርገዋል። በአንጻሩ ጣላት የዘረፋቸውን ንብረቶችና ራሱን ይዞ ለመውጣት የሚያስችለው ድል ሙሉ በሙሉ ዘግቶበታል ብለዋል። የወገን ጦር ጋሸናንና አካባቢውን ከመቆጣጠር አልፎ በላሊበላ ወልዲያና ወገልጤና አቅጣጫ ወደፊት እየገሰገሰ ይገኛል። በሌላ በኩል በወርኢሉ ግንባር ጃማ ደግሎ ወርኢሉ ገነቴ ፊንጮፋቱ እና አቅስታ ከተማዎች ከአሸባሪው ቡድን ሙሉ በሙሉ ነጻ ወጥተዋል። በወርኢሉ ግንባር የጃማ ደግሎ ወርኢሉ ገነቴ ፍንጮፍቱ አቀስታ ከተሞች በጀግኖቹ የመከላከያ ሰራዊት የአማራ ልዩ ኃይል የአማራ ሚሊሻና ፋኖ በጥምረት ባደረጉት ተጋድሎ ከአሸባሪ ኃይል ሙሉ በሙሉ ነጻ ሆኖ በወገን ጦር ስር ሆነዋል። ጀግኖቹ ምን ይሄን አካባቢ በመቆጣጠር ወደፊት አቅጣጫ እየገሰገሱ ይገኛሉ። በተጨማሪም በሸዋ ግንባር መዘዞ ሞላሌ ሸዋሮቢትና አካባቢው ጀግና የሀገር መከላከያው ሰራዊት የአማራ ልዩ ኃይል ሚሊሻና ፋኖ በጥምረት ባደረጉት ተጋድሎ ከአሸባሪው ወራሪ ህወሓት ነጻ ወጥቷል። በሸዋ ግንባር የመዘዞ የሞላሌ ሸዋሮቢትና አካባቢው እንዲሁም ራሳና አካባቢው ጀግኖቹ የመከላከያ ሰራዊት የአማራ ልዩ ኃይል የአማራ ሚሊሻና ፋኖ በጥምረት ባደረጉት ተጋድሎ ከአሸባሪው ህወሓት ነጻ ወጥቷል። ጀግኖቹም ከህብረተሰቡ ጋር በተቀናጀ መልኩ ወደፊት እየገሰገሱ ይገኛሉ። በየግንባሩ የጠላት ኃይል ዘርፎና አውድሞ እንዳይሸሽ የአካባቢው ማህበረሰብ ተደራጅቶ አካባቢውን በመጠበቅ ንብረቱን እንዲያስቀር፣ ጠላት እንዲማረክ ወይም እጅ እንዲሰጥ በማድረግ እምቢ ካለም አስፈላጊውን እርምጃ በመውሰድ ሀገራዊ ግዴታውን እንዲወጣም ጥሪ ቀርቧል። በእነዚህ ግንባሮች እየተቀጠቀጠ እየተበተነ ያለው ዘራፊ የጠላት ኃይል ዘርፎና አውድሞ ንብረት ዘርፎና አውድሞ እንዳይሸሽ
የያካዊ ማህበረሰብ ተደራጅቶ አካባቢውን በመጠበቅ ንብረቱን ከውድመት እንዲያስቀር ጣላት እንዲማረክ እጅ የማይሰጠውን ደግሞ እንዲደመስስ አስፈላጊውን እርምጃ በመውሰድ አግራ ግዴታውን እንዲወጣ መንግስት ጥሪ ያቀርባል። እዚህ ጋር እንድትገነዘቡ የምፈልገው ሸዋሮቢት እንግዲህ ተይዛለች ሙሉ በሙሉ ከላይ ደግሞ ጋሸና ተይዟል። አሁን ደግሞ በደረሰን መረጃ መሰረት ላሊበላ ሙሉ በሙሉ በመከላከያ እንደተያዘች ተነግሯል። ደሴ ካምቦልቻ ነው ወልዲያ እንግዲህ በሸዋሮቢትና በጋሸና መሐከል ነው ያሉት። ወዴትም መሸሽ አይችሉም። ከዚህ በኋላ ያላቸው ድል እጅ መስጠት ወይ ደግሞ መደምሰስ ይሆናል። ጋሸናን እንግዲህ ለማያዝ ብዙ መስዋዕትነት ተከፍሏል። አይደፈርም የተባለው ምሽግ በጀግኖች ተደፍሯል። በጣም የሚገርምና ድንቅ የሆነ ስትራቴጂ ተነድፎ ጠላትን በዚህ መልኩ እየደለቁት ይገኛሉ። ጠቅላይ ሚኒስትሩም እንግዲህ በግንባር ተገኝተው ስለ ሁኔታው መግለጫ እየሰጡ ይታያሉ። በዚህ ቪዲዮ ላይ ድሎ ቀጥሏል። በጣም በቅርብ ጊዜ ደግሞ በተለይ ወልዲያን ምን ይዞናል። የደሴና የካምቦልቻ ጉዳይ እንግዲህ የመጨረሻዋ ጦርነት ትመስለኛለች። እንኳን ደስ አላችሁ ለመላ ኢትዮጵያውያን። ይሄ ድል እንዲመጣ መስዋዕትነት ለከፈሉ ጀግኖች ፈጣሪ እንግዲህ ያስባቸው። ኢትዮጵያ ሁሉ ጊዜም ታስታውሳቸዋለች። ይሄ ድል እንዲህ በቀላሉ ይመጣ አይደለም። በጣም ተፈትነን ነው ድል የመጣው። አዲስ አበባ ገባን ሲሉ እንግዲህ በጣም በቅርብ ጊዜ ውስጥ ደግሞ ወደ መቀሌ የምንሄድበት አጋጣሚ ተፈጥሯል። ባለፈው የተፈጠረውን ስህተት አንደግምም። ኢትዮጵያ እያሸነፈች ነው። ጠላቶቿን ታሸንፋለች። ድል ለሰፊው ህዝብ ይሁን ነው ምለው። አዲስ አበባዎች ነን። ሼር፣ ላይክ፣ ሰብስክራይብ አድርጉን። ደግመን እስከምናገኛችሁ ድረስ በሰላም ቆዩን። ኢትዮጵያችን ለዘላለም ትኖርልን። እስቲ አስተያየታችሁን ጻፉልኝ፣ እንወያይበት። አመሰግናለሁ። በድጋሚ ኢትዮጵያ ለዘላለም ትኖር።